ኦሪት ዘፍጥረት ምዕራፍ አንድ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበር! የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ እግዚአብሔርም ብርሃኑ መልካም እንደሆነ አየ እግዚአብሔርም ብርሃንና ጨለማን ለየ እግዚአብሔርም ብርሃኑ ቀን ብሎ ጠራው ጨለማውንም ሌሊት አለው ማታም ሆነ ጠዋትም ሆነ አንድ ቀን እግዚአብሔርም በውሆች መካከል ጠፈር ይሁን በውኃና በውኃ መካከልም ይከፈል አለ እግዚአብሔርም ጠፈርን አደረገ ከጠፈርም በታችና ከጠፈር በላይ ያሉትንም ውሆች ለየ እንዲህም ሆነ እግዚአብሔር ጠፈርን ሰማይ ብሎ ጠራው ማታም ሆነ ጠዋትም ሆነ ሁለተኛ ቀን እግዚአብሔርም ከሰማይ በታች ያለው ውኃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ እንዲሁም ሆነ እግዚአብሔርም የብሱን ምድር ብሎ ጠራው የውኃውን ማከማቻውንም ባሕር አለው እግዚአብሔርም ያ መልካም እንደሆነ አየ እግዚአብሔርም ምድርን ዘርን የሚሰጥ ሣርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራውን ዛፍን ታብቀል አለ እንዲሁም ሆነ ምድርም ዘርን የሚሰጥ ሣርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች እግዚአብሔርም ያ መልካም እንደሆነ አየ ማታም ሆነ ጠዋትም ሆነ ሦስተኛ ቀን እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ ለምልክቶች ለዘመናት ለዕለታት ለዓመታት ይሁን በምድርም ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ እንዲሁም ሆነ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ ትልቁ ብርሃን በቀን እንዲሰለጥን ትንሹም ብርሃን በሌሊት እንዲሰለጥን ከዋክብትንም ደግሞ አደረገ እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው በቀንም በሌሊትም እንዲሰለጥኑ ብርሃንንና ጨለማን እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ ማታም ሆነ ጠዋትም ሆነ አራተኛ ቀን እግዚአብሔርም አለ ውኃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ እግዚአብሔርም ታላላቆችን አንበሬዎችን ውኃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾችን ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ እግዚአብሔርም ያ መልካም እንደ አየ እግዚአብሔርም እንዲህ ብሎ ባረካቸው ብዙ ተባዙ የባሕርንም ውሃ ሙሉአት ወፎችም በምድር ላይ ይብዙ ማታም ሆነ ጠዋትም ሆነ አምስተኛ ቀን እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ እንዲሁም ሆነ እግዚአብሔር የምድር አራዊትን እንደወገኑ አደረገ እንስሳውንም እንደወገኑ ወገኑ የመሬት ተንቀሳቃሾችንም እንደ አደረገ እግዚአብሔርም ያ መልካም እንደሆነ አየ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባሕር አሶችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ያሉ የሚንቀሳቀሱትንም ሁሉ ይግዙ እግዚአብሔርም ሰውን በመልኩ ፈጠረ በእግዚአብሔር መልክ ፈጠረው ወንድና ሴት አድርጎ ፈጠራቸው እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሉአት ግዙአትም የባሕርንም እና። የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዙአቸው እግዚአብሔርም አለ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፉንም ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ ለምድርም አራዊት ሁሉ ለሰማዩ ወፎች ሁሉ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብሊሁ ናችሁ እንዲሁም ሆነ እግዚአብሔርም ያደረገውን ሁሉ አየ እነሆም እጅግ መልካም ነበር ማታም ሆነ ጠዋትም ሆነ ስድስተኛ ቀን ኦሪት ዘፍጥረት ምዕራፍ ሁለት ሰማይና ምድር ሠራዊታቸውም ሁሉ ተፈጸሙ እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፎአልና እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም የሜዳውን ቡቃያ ሁሉ ገና አልበቀለም ነበር እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሠራባት ሰው አልነበረም ነገር ግን ጉም ከምድር ትወጣ ነበር የምድርንም ፊት ሁሉ ታጠጣ ነበር እግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንቻውም የሕይወትን እስትንፋስን እፍ አለበት ሰውም ሕያው ነፍስ ያለው ሆነ እግዚአብሔር አምላክም በምሥራቅ በኤደን ገነት ተከለ የፈጠረውንም ሰው ከዚያ አኖረው እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር ከዚያም ለአራት ክፍል ይከፈል ነበር የአንደኛውም ወንዝ ስም ፌሶን ነው እርሱም ወርቅ የሚገኝበትን የእውላጥስ ምድርን ይከባል። የዚያም ምድር ወርቅ ጥሩ ነው ከዚያም ሉልና የከበረ ድንጋይ ይገኛል የሁለተኛውም ወንዝ ስም ጊዮን ነው እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው እርሱም በአሦር ምሥራቅ የሚሄድ ነው አራተኛውም ወንዝ ኤፍራጥስ ነው እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ከገነት ዛፍ ሁሉ ትበላለህ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ ከእርሱ በበላህ ቀን ሞትን ትሞታለህና እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው አዳምም ሕያው ነፍስ ላለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ አዳምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊትም ሁሉ ስም አወጣላቸው ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት አንቀላፋም ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋው ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ወደ አዳምም አመጣት አዳምም አለ ይህች አጥንት ከአጥንቴ ናት ሥጋም ከሥጋዬ ናት እርስዋ ከወንድ ተገኝታለችና ሴት ትባል ስለዚህ ሰው አባቱንና እናቱን ይተዋል በሚስቱም ይጣበቃል ሁለቱም አንድ ሥጋ ይሆናሉ አዳምና ሚስቱ ሁለቱም ራቁታቸውን ነበሩ አይተፋፈሩም ነበር ኦሪት ዘፍጥረት ምዕራፍ ሶስት እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኰለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዞአልን አላት ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ እንበላለን ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም እባቡም ለሴቲቱ አላት ሞትን አትሞቱም ከእርሷ በበላችሁ ቀን ዐይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ሴትቱም ዛፉም ለመብላት ያማረ እንደሆነ ለዐይንም ለዓይንም ለጥበብም መልካም እንደሆነ አየች ከፍሬውም ወሰደችና በላች ለባሏም ደግሞ ሰጠችው እርሱም ከእርሷ ጋር በላ የሁለቱም ዐይኖች ተከፈቱ እነርሱም ራቁታቸውን እንደሆኑ አወቁ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው እርሱም አለ በገነት ድምፅህን ሰማው ራቆቴንም ስለሆንኩ ፈራው ፈራሁ ተሸሸግሁም እግዚአብሔርም አለው ራቁትህን እንደሆንህ ማን ነገረህ ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርስዋ ከዛፉ ሰጠችኝና በላው እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድር ነው አላት ሴቲቱም አለች እባብ አሳተኝና በላው? እግዚአብሔር አምላክም እባቡን አለው ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ በሆድህም ትሄዳለህ አፈርንም በሕይወትህ ዘመን ሁሉ ትበላለህ በአንተና በሴቲቱ መካከል በዘርህና በዘርዋም መካከል ጠላትነትን አደርጋለሁ እርሱ ራስህን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ ለሴቲቱም አለ በፀነስሽ ጊዜ ጭንቅሽን እጅግ አበዛለሁ በጭንቅ ትወልጃለሽ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘሱ ሕዛፍም በልተሃልና ምድር ከአንተ የተነሣ የተረገመች ትሁን በሕይወት ዘመንህም ሁሉ በድካምህ ከእርሷ ትበላለህ እሾህንና አማኪላን ታበቅልብሃለች የምድርንም ቡቃያ ትበላለህ ወደ ወጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ አፈርንህና ነህና ወደ አፈርም ትመለሳለህና አዳምም ለሚስቱ ሔዋን ብሎ ስም አወጣ ሁሉ እናት ናትና እግዚአብሔር አምላክም ለአዳምና ለሚስቱም የቁርበትን ልብስ አደረገላቸው አለበሳቸውም እግዚአብሔር አምላክም አለ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘበትንም መሬት ያርስ ዘንድ አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበት የነበልባል ሰይፍን በዔድን ገነት ምሥራቅ አስቀመጠ ኦሪት ዘፍጥረት ምዕራፍ አራት አዳምም ሚስቱን ሔዋንን አወቀ ጸነሰችም ቃየንንም ወለደች እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች ደግሞም ወንድሙን አቤልን ወለደች አቤልም በግ ጠባቂ ነበር ቃየንም ምድርን የሚያርስ ነበር። ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ አቤልም ደግሞ ከበጎቹ በኵራትና ከስቡ አቀረበ እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም ቃየንም እጅግ ተናደደ ፊቱም ጠቆረ እግዚአብሔርም ቃየንን አለው ለምን ተናደድህ ለምንስ ፊትህ ጠቆረ መልካም ብታደርግ ፊትህ የሚበራ አይደለምን መልካም ባታደርግ ግን ኀጢአት በደጅ ታደባለች ፈቃዷም ወደ አንተ ነው አንተ ግን በእርሷ ንገሥባት ቃየንም ወንድሙን አቤልንና ወደ ሜዳ እንሂድ አለው በሜዳም ሳሉ ቃይን በወንድሙ በአቤል ላይ ተነሳበት ገደለውም እግዚአብሔርም ቃየንን አለው ወንድምህ አቤል ወዴት ነው እርሱም አለ አላውቅም የወንድሜ ጠባቂ እኔ ነኝ አለውም ምን አደረገህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል አሁንም የወንድምህን ደም ከእጅህ ለመቀበል አፍዋን በከፈተች በምድር ላይ አንተ የተረገምህ ነህ ምድርንም ባረስህ ጊዜ እንግዲህ ኃይልዋን አትሰጥህም በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ ቃየንም እግዚአብሔርን አለው ኀጢአቴ ልሸከማት የማልችላት ታላቅ ናት ዛሬ ከምድር ፊት አሳደድኸኝ ከፊትህም እሰወራለሁ በምድርም ላይ ኰብላይና ተቅበዝባዥ እሆናለሁ የሚያገኘኝም ሁሉ ይገለኛል። እግዚአብሔርም እርሱን አለው እንግዲህ ቃየንን የገደለ ሁሉ ሰባት እጥፍ ይበቀልበታል እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት ቃየንም ከእግዚአብሔር ፊት ወጣ ከኤድን ወደ ምሥራቅ በኖድ ምድር ተቀመጠ ቃየንም ሚስቱን አወቀ ጸነሰችም ሄኖኽንም ወለደች ከተማም ሠራ የከተማይቱንም ስም በልጁ ስም ሄኖኽ አላት ሄኖህም ጋይዳን ወለደ ጋይዳድም ሜኤልን ወለደ ሜኤልም ማቱሳኤልን ወለደ ማቱሳኤልም ላሜህን ወለደ ላሜህም ለራሱ ሁለት ሚስቶችን አገባ የአንዲቱ ስም አዳ የሁለተኛይቱ ስም ሴላ ነበር። አዳም ያባልን ወለደች እርሱም በድንኳን የሚቀመጥ የዘላኖች አባት ነበር። የወንድሙም ስም ዮባል ነበር። እርሱም በገናንና መለከትን ለሚይዙ አባት ነበር። ሴላም ደግሞ ከናስና ከብረት የሚቀጠቀጥ ዕቃን የሚሠራውን ቱባልቃይንን ወለደች የቱባልቃይንም እና ናእማ ነበረች ላሜህም ለሚስቶቹ ለአዳንና ለሴላ አላቸው እናንተ የላሜህ ሚስቶች ቃሌን ስሙ ነገሬንም አድምጡ እኔ ጐልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁና ቃየንን ሰባት እጥፍ ይበቀሉታል ላሜህንግን ግን ሰባ ሰባት እጥፍ አዳም ደግሞ ሚስቱን አወቀ ወንድ ልጅንም ወለደች ስሙንም ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ለሴትም ደግሞ ወንድ ልጅ ተወለደለት ስሙንም ሄኖስ አለው በዚያን ጊዜም በእግዚአብሔር ስም መጠራት ተጀመረ ኦሪት ዘፍጥረት ምዕራፍ አምስት የአዳም የትውልዱ መጽሐፍ ይህ ነው እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ወንድና ሴት አድርጎ ፈጠራቸው ባረካቸውም ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው አዳምም ሁለት መቶ ሠላሳ ዓመት ኖረ ልጅንም በምሳሌው እንደ መልኩ ወለደ ስሙንም ሴት ብሎ ጠራው አዳምም ሴትን ከወለደ በኋላ የኖረው ሰባት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ አዳምም የኖረበት ዘመን ሁሉ ዘጠኝ መቶ ሰላሳ ዓመት ሆነ ሞተም ሴትም ሁለት መቶ አምስት ዓመት ኖረ ሄኖስንም ወለደ ሴትም ሄኖስን ከወለደ በኋላ የኖረው ሰባት መቶ ሰባት ዓመት ሆነ ወንዶችንም ሴቶችንም ወለደ ሴትም የኖረበት ዘመን ሁሉ ዘጠኝ መቶ አሥራ ሁለት ዓመት ሆነ ሞተም ሄኖስም መቶ ዘጠና ዓመት ኖረ ቃይናንም ወለደ ሄኖስም ቃይናን ከወለደ በኋላ የኖረው ሰባት መቶ አሥራ አምስት ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖስም የኖረበት ዘመን ሁሉ ዘጠኝ መቶ አምስት ዓመት ሆነ ሞተም ቃይናንም መቶ ሰባ ዓመት ኖረ መላልኤልንም ወለደ ቃይናንም መላልኤልን ከወለደ በኋላ የኖረው ሰባት መቶ አርባ ዓመት ሆነ ወንዶችንም ሴቶችንም ወለደ ቃይናንም የኖረበት ዘመን ሁሉ ዘጠኝ መቶ አሥር ዓመት ሆነ ሞተም መላልኤልም መቶ ስድሳ አምስት ዓመት ኖረ ያሬድንም ወለደ መላልኤልም ያሬድን ከወለደ በኋላ የኖረው ሰባት መቶ ሠላሳ ዓመት ሆነ ወንዶችንም ሴቶችንም ወለደ መላልኤልም የኖረበት ዘመን ሁሉ ስምንት መቶ ዘጠና አምስት ዓመት ሆነ ሞተም ያሬድም መቶ ስድሳ ሁለት ዓመት ኖረ ሄኖክንም ወለደ ያሬድም ሄኖክን ከወለደ በኋላ የኖረው ስምንት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ያሌድም የኖረበት ዘመን ሁሉ ዘጠኝ መቶ ስድሳ ሁለት ዓመት ሆነ ሞተም ሄኖክም መቶ ስድሳ አምስት ዓመት ኖረ ማቱሳላንም ወለደ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ማቱሳላንም ከወለደ በኋላ የኖረው ሁለት መቶ ዓመት ሆነ ወንዶችንም ሴቶችንም ወለደ ሄኖክም የኖረበት ዘመን ሁሉ ሦስት መቶ ስድሳ አምስት ዓመት ሆነ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ማቱሳላም መቶ ሰማንያ ሰባት ዓመት ኖረ ላሜህንም ወለደ ማቱሳላም ላሜህን ከወለደ በኋላ የኖረው ሰባት መቶ ሰማንያ ሁለት ዓመት ሆነ ወንዶችንም ሴቶችንም ወለደ ማቱሳላም የኖረበት ዘመን ሁሉ ዘጠኝ መቶ ስድሳ ዘጠኝ ዓመት ሆነ ሞተም ላሜህም መቶ ሰማንያ ሁለት ዓመት ኖረ ልጅንም ወለደ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ሥራችን ይህ ያሳርፈናል ሲል ኖኅ ብሎ ጠራው ላሜህም ኖኅን ከወለደ በኋላ የኖረው አምስት መቶ ስድሳ አምስት ዓመት ሆነ ወንዶችንም ሴቶችንም ወለደ ላሜህም የኖረበት ዘመን ሁሉ ሰባት መቶ አርባ ሰባት ዓመት ሆነ ሞተም ኖህም የአምስት መቶ ዓመት ሰው ነበር ኖኅም ሴምን ካምን ያፌትን ወለደ ኦሪት ዘፍጥረት ምዕራፍ ስድስት እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም እርሱ ሥጋ ነውና ዘመኖቹም መቶ ሀያ ዓመት ይሆናሉ አለ በእነዚያ ወራት ኒፍሊም በምድር ላይ ነበሩ ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው እነርሱም በድሮ ዘመን ስማቸው የታወቀ ሐያላን ሆኑ እግዚአብሔርም የሰው ክፋት በምድር ላይ እንደ በዛ የልቡም አሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም አዘነ እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ ከሰው እስከ እንስሳ እስከ ተንቀሳቃሾችም እስከ ሰማይ ወፍም ድረስ ስለ ፈጠርኋቸው አለ ኖኅ ግን በእግዚአብሔር ፊት ሞገስን አገኘ የኖኅ ትውልድ እንዲህ ነው ኖኅም በትውልዱ ጻድቅ ፍጹምም ሰው ነበር ኖኅ አካሄዱን ከእግዚአብሔር ጋር አደረገ ኖህም ሦስት ልጆችን ሴምን ካምን ያፌትንም ወለደ ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች እግዚአብሔርም ምድርን አየ እነሆም ተበላሸች ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር እግዚአብሔርም ኖኅን አለው የሥጋ ሁሉ ፍጻሜ በፊቴ ደርሰዋል። ከእነርሱ የተነሣ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ ከገፈር እንጨት መርከብን ለአንተ ሥራ በመርከቢቱም ጒርጆችን አድርግ በውስጧም በውጭም በቅጥራን ለቅልቃት እርሷንም እንዲህ ታደርጋታለህ የመርከቢቱ ርዝመት ሦስት መቶ ክንድ ወርዷ አምሳ ክንድ ከፍታዋ ሰላሳ ክንድ ይሁን ለመርከቢቱም መስኮትን ታደርጋለህ ከቁመቷም ክንድ ሙሉ ትተህ ጨርሳት የመርከቢቱንም በር በጎንዋ አድርግ ታችኛውንም ሁለተኛውንም ሦስተኛውንም ደርብ ታደርግላታለህ እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ በምድር ላይ ያለው ሁሉ ይጠፋል ቃል ኪዳኔንም ከአንተ ጋር አቆማለሁ ወደ መርከብም አንተ ልጆችህንና ሚስትህን የልጆችህንም ሚስቶች ይዘህ ትገባለህ ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ ተባትና እንስት ይሁኑ ከወፍ እንደ ወገኑ ከእንስሳም እንደ ወገኑ ከምድር ተንቀሳቃሾችም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ ከሚበላውም መብል ሁሉ ለአንተ ውሰድ ወደ አንተም ትሰበስባለህ እርሱም ለአንተም ለእነርሱም መብል ይሆናል ኖኅም እንዲሁ አደረገ እግዚአብሔር እንዳዘዘው ሁሉ እንዲሁ አደረገ ኦሪት ዘፍጥረት ምዕራፍ ሰባት እግዚአብሔርም ኖህን አለው አንተ ቤተ ሰቦችህን ሁሉ ይዘህ ወደ መርከብ ግባ በዚህ ትውልድ በፊቴ ጻድቅ ሆነህ አይችሃለውና ከንጹሓን እንስሳ ሁሉ ሰባት ሰባት ተባትና እንስት ንጹሕ ካልሆነ እንስሳም ሁለት ሁለት ተባትና እንስት ከሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ ከሰባት ቀን በኋላ አርባ ቀንና አርባ ሌሊት በምድር ላይ ዝናብ አዘንባለሁና የፈጠርሁትንም ፍጥረት ሁሉ ከምድር ላይ አጠፋለሁና ኖኅም እግዚአብሔር እንዳዘዘው ሁሉ አደረገ ኖኅም የጥፋት ውኃ በምድር ላይ በሆነ ጊዜ የስድስት መቶ ዓመት ዕድሜ ነበር። ኖኅም ስለ ጥፋት ውኃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከብ ገባ ከንጹሕ እንስሳ ንጹሕም ካልሆነው እንስሳ ከወፎችና በምድር ላይ ከሚንቀሳቀሰውም ሁሉ እግዚአብሔር ኖኅን እንዳዘዘው ሁለት ሁለት ተባትና እንስት እየሆኑ ወደ ኖኅ ወደ መርከብ ውስጥ ገቡ ከሰባት ቀንም በኋላ የጥፋት ውኃ በምድር ላይ ሆነ በኖኅ ዕድሜ በስድስተኛው መቶ ዓመት በሁለተኛውም ወር ከወሩም በዐሥራ ሰባተኛው ዕለት በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ የሰማይም መስኮቶች ተከፈቱ ዝናቡም አርባ ቀንና አርባ ሌሊት በምድር ላይ ሆነ በዚያውም ቀን ኖኅ ወደ መርከብ ገባ የኖኅ ልጆችም ሴም ካም ያፌትና የኖኅ ሚስት ሦስትም የልጆቹ ሚስቶች ከእርሱ ጋር ገቡ እነርሱም አራዊትም ሁሉ በየወገናቸው እንስሳትም ሁሉ በየወገናቸው በምድር ላይ የሚንቀሳቀሱ ተንቀሳቃሾችም ሁሉ በየወገናቸው ወፎችም ሁሉ በየወገናቸው የሚበሩ ወፎችም ሁሉ ሥጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖኅ ወደ መርከብ ውስጥ ገቡ ሥጋ ከለበሰው ሁሉ የገቡትም ተባትና እንስት እግዚአብሔር እንዳዘዘው ገቡ እግዚአብሔርም በስተኋላው ዘጋበት የጥፋትም ውሃ በምድር ላይ አርባ ቀን ነበር ውኃውም በዛ መርከቢቱንም አነሣ ከምድርም ወደ ላይ ከፍ ከፍ አለች ውሃውም አሸነፈ በምድር ላይም እጅግ በዛ መርከቢቱን በውኃ ላይ ሄደች ውሃውም በምድር ላይ እጅግ በጣም አሸነፈ ከሰማይም በታች ያሉ ታላላቆች ተራሮች ሁሉ ተሸፈኑ ውሃውም ወደ ላይ ዐሥራ አምስት ክንድ ከፍ ከፍ አለ ተራሮችም ተሸፈኑ በምድር ላይ ሥጋ ያለው የሚንቀሳቀሰው ሁሉ ወፍም፣ እንስሳውም አራዊቱም በምድር ላይ የሚርመሰመሰው ተንቀሳቃሹም ሁሉ ሰውም ሁሉ ጠፋ በየብስ የነበረው በአፍንጫው የሕይወት ነፍስ እስትንፋስ ያለው ሁሉ ሞተ በምድር ላይ የነበረውም ሁሉ ከሰው ጀምሮ እስከ እንስሳ ድረስ መሰመሰውም ሁሉ ድረስ እስከ ሰማይ ወፍ ድረስ ተደመሰሰ ከምድርም ተደመሰሱ ኖኅም አብረውት በመርከብ ከነበሩት ጋር ብቻውን ቀረ ውኃውም መቶ አምሳ ቀን በምድር ላይ አሸነፈ ኦሪት ዘፍጥረት ምዕራብ ስምንት እግዚአብሔርም ኖኅን በመርከብም ከእርሱ ጋር የነበረውን አራዊቱን ሁሉ እንስሳውንም ሁሉ አሰበ እግዚአብሔርም በምድር ላይ ነፋስን አሳለፈ ውሃውም ጎደለ የቀላዩ ምንጮች የሰማይም መስኮቶች ተደፈኑ ዝናብም ከሰማይ ተከለከለ ውሃውም ከምድር ላይ እያደር እያደር ቀለለ ከመቶ አምሳ ቀንም በኋላ ውሃው ጎደለ መርከቢቱም በሰባተኛው ወር ከወሩም በዐሥራ ሰባተኛው ቀን በአራራት ተራሮች ላይ ተቀመጠች ውሃውም እስከ አሥረኛው ወር ድረስ ይጎድል ነበር በአስረኛውም ወር ከወሩም በመጀመሪያው ቀን የተራሮቹ ራሶች ተገለጡ ከአርባ ቀንም በኋላ ኖኅ የሠራውን የመርከቢቱን መስኮት ከፈተ ቁራንም ሰደደው እርሱም ወጣ ውሃውም ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ርግብንም ውኃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት ነገር ግን ርግብ እግርዋን የምታሳርፍበት ስፍራ አላገኘችም ወደ እርሱም ወደ መርከብ ተመለሰች ውሃ በምድር ላይ ሁሉ ስለ ነበር እጁን ዘረጋና ተቀበላት ወደ እርሱም ወደ መርከብ ውስጥ አገባት ከዚያም በኋላ ደግሞ እስከ ሰባት ቀን ቆየ ርግብንም እንደ ገና ከመርከብ ሰደደ ርግብም በማታ ጊዜ ወደ እርሱ ተመለሰች በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር ኖኅም ከምድር ላይ ውኃ እንደ ቀለለ አወቀ ደግሞ እስከ ሰባት ቀን ቆየ ርግብንም ሰደዳት ዳግበኛም ወደ እርሱ አልተመለሰችም በኖኅ ዕድሜ በስድስት መቶ አንድ ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ ኖኅም የመርከቢቱን ክዳን አነሣ እነሆም ውሃው ከምድር ፊት እንደ ደረቀ አየ በሁለተኛውም ወር ከወሩም በሀያ ሰባተኛው ቀን ምድር ደረቀች እግዚአብሔርም ለኖኅ እንዲህ ብሎ ነገረው አንተ ሚስትህንና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ ከአንተ ጋር ያሉትን አራዊት ሁሉ ሥጋ ያላቸውንም ሁሉ ወፎችንና እንሰሶችን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ከአንተ ጋር አውጣቸው በምድር ላይ ይርመስመሱ ይዋሉም በምድርም ላይ ይብዙ ኖኅም ልጆችንና ሚስቱን የልጆቹንም ሚስቶች ይዞ ወጣ አራዊት ሁሉ ተንቀሳቃሾች ሁሉ ወፎችም ሁሉ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ ኖኅም ለእግዚአብሔር መሠውያን ሠራ ከንጹሕ እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ በመሠውያውም ላይ መሥዋዕትን አቀረበ እግዚአብሔርም መልካሙን መዓዛ አሸተተ እግዚአብሔርም በልቡ አለ ምድርን ዳግመኛ ስለ ሰው አልረግምም የሰው ልብ አሳብ ከታናሽነቱ ጀምሮ ክፉ ነውና ደግሞም ከዚህ ቀድሞ እንዳደረኩት ሕያዋንን ሁሉ እንደገና አልመታም በምድር ዘመን ሁሉ መዝራትና ማጨድ ብርድና ሙቀት በጋና ክረምት ቀንና ሌሊት አያቋርጡም ኦሪት ዘፍጥረት ምዕራፍ ዘጠኝ እግዚአብሔርም ኖህንና ልጆቹን ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሉአት እና አስደንቃጭነታችሁ በምድር አራዊት በሰማይ ሞፎች በምድር ላይ በሚንቀሳቀሱትም በባሕር አሶች ሁሉ ላይ ይሁን እነርሱም በእጃችሁ ተሰጥተዋል ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ ሁሉን እንደ ለመለመ ቡቃያ ሰጠኋችሁ ነገር ግን ነፍሱ ደሙ ያለችበትን ሥጋ አትብሉ ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ ከአራዊት ሁሉ እጅ እሻዋለሁ ከሰውም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ሰውን በእግዚአብሔር መልክ ፈጥሮታልና እናንተም ብዙ ተባዙ በምድር ላይ ተዋለዱ እርቡባትም እግዚአብሔርም ለኖኅንና ለልጆቹ እንዲህ ብሎ ተናገረ እኔም እነሆ ቃል ኪዳኔን ከእናንተና በኋላ ከሚመጣው ከዘራችሁ ጋር አቆማለሁ ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡት ለወፎች ለእንስሳትም ለምድር አራዊትም ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል ቃል ኪዳኔንም ለእናንተ አቆማለሁ ሥጋ ያለውም ሁሉ ዳግመኛ በጥፋት ውኃ አይጠፋም ምድርንም ለማጥፋት ዳግመኛ የጥፋት ውኃ አይሆንም እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው ቀስቴን በደመና አደርጋለሁ የቃል ኪዳኑም ምልክት በእኔና በምድር መካከል ይሆናል በምድር ላይ ደመናን በጋረድሁ ጊዜ ቀስቲቱ በደመናው ትታያለች በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውኃ አይሆንም ቀስቲቱም በደመና ትሆናለች በእኔና በምድር ላይ በሚኖሩ ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ እግዚአብሔርም ኖኅን በእኔና በምድር ላይ በሚኖሩ ሥጋ ባለው ሁሉ መካከል ያቆምሁት የቃል ኪዳን ምልክት ይህ ነው አለው ከመርከብ የወጡት የኖኅ ልጆችም እነዚህ ናቸው ሴም ካም ያፌት ካምም የከነዓን አባት ነው የኖኅ ልጆች እነዚህ ሦስቱ ናቸው ከእነርሱም ምድር ሁሉ ተሞላች ኖኅም ገበሬ መሆን ጀመረ ወይንም ተከለ ከወይን ጠጁም ጠጣና ሰከረ በድንኳኑም ውስጥ ራቁቱን ሆነ የከነዓን አባት ካምም የአባቱን ራቁትነት አየ ወደ ውጭም ወጥቶ ለሁለቱ ወንድሞች ነገራቸው ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ የኋሊትም ሄደው የአባታቸውን ራቁትነት አለበሱ ፊታቸውም ወደ ኋላ ነበር። የአባታቸውን ራቁትነት አላዩም ኖኅም ከወይን ጠጅ ስካሩ ነቃ ታናሹ ልጁ ያደረገበትን አወቀ እንዲህም አለ ከነዓን ርጉም ይሁን ለወንድሞቹም የባሪያዎቹ ባሪያ ይሁን እንዲሁም አለ የሴም አምላክ እግዚአብሔር ይባረክ ከነአንም ለእነርሱ ባሪያ ይሁን እግዚአብሔርም ያፌትን ያስፋ በሴምም ድንኳን ይደር ከነዓንም ከእነርሱ ባሪያ ይሁን ኖኅም ከጥፋት ውኃ በኋላ ሦስት መቶ አምሳ ዓመት ኖረ ኖኅም የኖረበት ዘመን ሁሉ ዘጠኝ መቶ አምሳ ዓመት ሆነ ሞተም ኦሪት ዘፍጥረት ምዕራፍ አስር የኖኅ ልጆች የሴም የካም የያፌት ትውልድ ይህ ነው ከጥፋት ውኃ በኋላ ልጆች ተወለዱላቸው የያፌት ልጆች ጋሜር ማጎግ ማዴያውን ይልሳ ቶቤል ሞሳህ ቴራስ ናቸው የጋሜርም ልጆች አስከናዝ ሪፋት ቴርጋማ ናቸው የያዋንም ልጆች ኤሊስ፣ ተርሴስ ኪቲም ሮድዬ ናቸው ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው በየቋንቋቸው በየነገዳቸው በየሕዝባቸው ተከፋፈሉ የካምም ልጆች ኩሽ ምድራይም ፉጥ ከነዓን ናቸው የኩሽም ልጆች ሰባ ኤውላጥ ሰብታ ራዕማ ሰብቃታ ናቸው የራዕማ ልጆችም ሳባ ድዳን ናቸው ኩሽም ናምሩድን ወለደ እርሱም በምድር ላይ ሃያል መሆን ጀመረ እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ የግዛቱም መጀመሪያ በሰናዖር አገር በባቢሎን ኤሪክ አርካድ ካልኔ ናቸው አሦርም ከዚያች አገር ወጣ ነነዌን የረሆቦትን ከተማ ካላህን በነነዌና በካላህ መካከል ሬሴንን ሠራ እርሷም ታላቂቱ ከተማ ናት ምድራይምም ሉዲምን አናሚምን ላህቢምን የንፍታሜልምን ፊትሩስምን ከእነርሱ የፍልስጤም ሰዎች የወጡባቸውን ከሰሉሂምን ቀፍቶሪምንም ወለደ ከነአንም የበኩር ልጁን ሲዶንን ኬጢያውያንንም ኢያቡሳውያንን አሞራውያንንም ጌርጌሳውያንንም ኤዊያውያንንም አሩኬውንንም ሲንንም አራዴዎንንም ሰማሪዎንንም አማቲንም ወለደ ከዚህም በኋላ የከነዓናውያን ነገር ተበተኑ የከነዓናዊውም ወሰን ከሲዶን አንስቶ ወደ ጌራራ በኩል ሲል እስከ ጋዛ ድረስ ነው ወደ ሰዶምና ወደ ገሞራ ወደ አዳምና ወደ ሰቦይም በኩል ሲል እስከ ላሳ ድረስ ነው የካም ልጆች በየነገዳቸውና በየቋንቋቸው እና በየሕዝባቸው እነዚህ ናቸው ለሴምም ደግሞ ልጆች ተወለዱለት እርሱም የያፌት ታላቅ ወንድምና የኤቦር ልጆች ሁሉ አባት የሆነ ነው የሴምም ልጆች ኤላም አሶር፣ አርፋክስድ ሉድ አራም ናቸው የአራምም ልጆች ዑፅ ሁል ጌቴር ሞሶህ ናቸው አርፋክስድም ቃይንምን ወለደ ቃይንምም ሳላን ሳላም ኤቦርን ወለደ ለኤበሩም ሁለት ልጆች ተወለዱለት የአንደኛው ስም ፋሌቅ ነው ምድር በዘመኑ ተከፍላለችና የወንድሙ ስም ዮቅጣን ነው ዮቅጣንም ኤልሞዳድን ሳልፌንም ሀስረሞትንም የራህንም ሃዶራምንም አውዛልንም ደቅላንም ኦባልንም አቢሜሌክንም ሰባንም ኦፌርንም ኤውላጥንም ዮባብንም ወለደ እነዚህ ሁሉ የዮቅጣን ልጆች ናቸው ስፍራቸውም ከማሴ አንስቶ ወደ ስፋር ሲል እስከ ምሥራቅ ተራራ ድረስ ነው የሴም ልጆች በየነገዳቸው በየቋንቋቸው በየምድራቸውና በየሕዝባቸው እነዚህ ናቸው የኖር ልጆች ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው አሕዛብም ከጥፋት ውሃ በኋላ በምድር ላይ ከእነዚህ ተከፋፈሉ